ሰላም ጤና ስትልኝ እንደምን ሰንብታችኋል ተመልካቾቻችን እንኳን ለ2014 ዓመተ ምህረት የአዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን እያልን ዛሬ ከአንድ አንጋፋ የኪነጥበብ ባለሙያ ጋር በተሰባዊና የሥራ ጉዳዮችን ልንጫወት ካራዶቹ መንደር ከደጃችሁ ቤት ተገኝተናል። የዛሬው የቤተሰብ እንግዳችን አንጋፋው ሁለገብ የኪነጥበብ ባለሙያ አርቲስት ግርማ ብስራት ነው። ካርቲስት ግርማ ብስራት ጋር በተሰባዊ እንዲሁም በአልባል የሚሸቱ ጫዋታዎችን እየተጫወትን አብረን የምንቆይ እንሆናለን። ከኛ ጋር እስከ ፕሮግራማችን ፍጻሜ አብራችሁ ከቆያችሁ አርቲስት ግርማ ብስራት ማን ነው? ምን አይነት ስራዎች አሉት? ምን አይነት በተሰባዊ ህይወትስ አለው የሚለው ነገር የምትከታተሉት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። አሁንም በድጋሚ እንኳን ለ2014 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። አርቲስት ግርማ ብስራት ቤት ገብተን በተሰባይ ቆይታችንን እንቀጥላለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ በአንጋፋው የኪነጥበብ ባለሙያ በአርቲስት ግርማ ብስራት መኖሪያ ቤት ተገኝተናል። እዚህ መገኘታችን ሚስጥር የ2014 ዓመተ ምህረት አዲስ ዓመት ነው። ይህ ቤተሰብ አዲስ ዓመትን እንዴት ያከብራል? ምን አይነት የባህል ትዝታዎች አሉት? አርቲስት ግርማ ብስራት ምን አይነት ስራዎች ሰርቷል? በየትኞቹ የኪነጥበብ ሙያዎች ላይ ይበልጥ ይታወቃል? የሚሉ የሙያና ቤተሰባዊ ጉዳዮችን እያወራን ከአርቲስቱን ከባለቤቱ ከወይዘሮ ተስፋኔ ዘውዴ ጋር ቆይታ የምናደርግ ይሆናል። አሁንም በድጋሚ መልካም የ2014 ዓመተ ምህረት አዲስ ዓመት እንዲሆንላችሁ ከኛ ቴሌቪዥን እንመኛለን። መልካም ቆይታ። 2014 ዓመተ ምህረት ላይ እንገኛለን። አንተ ቲያትረኛም ሙዚቀኛም በነበርክበት ወቅት በኔ እድሜም የተወሰነ ማስታውሰው ነገር አለ። አራቱ ቲያትር ቤቶች በተለይም ማዘጋጃ ቤት፣ አገር ፍቅር፣ ብሔራዊ ቲያትር እና ራስ ቲያትር ከፍተኛ የሆነ የባህል ፕሮግራም ያቀርቡ ነበር። እስቲ ያንን ወቅት አስታውሰን። ከፍተኛ ፉክክር ነበር፣ ሽልማት ይሰጥ ነበር፣ እንዲሁም በንጉሱ ዘመን ደግሞ የክብር ዘበኛም ነበር። እስቲ የተወሰኑ ነገሮችን ከምታስታውሰው ነገር አጫውተን። አዎ እንግዲህ እኔ እንትን ትልቅ ውድድር ነው እነዚህ ቲያትር ቤቶች በጣም እንወዳደር ነበር። ለዚህ ለአዲሱ አመት አዲሱ አመት ሲመጣ በቃ ሁሉ ጊዜ እንቁጣጣሽ ትልቅ በዓል ነው እና ፉክክር ነበረን እና እንደዛ አድርገን ነው እንግዲህ መቼም ድሮ አዝማሪ የሚባል ስም ነበረን። ያንን ለመሰረስ እኛ በአርቲስትነት ደረጃ የምናደርገው ድርጊት ሁሉ ህዝብን ለማስደሰት እና እንትን ለማለት እንጥር ነበረ እና እንግዲህ ምን ነበረ የምትዘጋጁት? ምን ምን ነገሮች ይዘጋጁ? ሁሉ ነገር። አዳዲስ ቲያትር ነው በየአመቱ የሚጻፈው? አዳዲስ ሙዚቃ ነው? አዎ፣ ሁሉ ጊዜ አዲስ ጨዋታ፣ አዲስ ዘፈን፣ አዲስ ቲያትር፣ ሁሉ ጊዜ አዲስ ውዝዋዜ ነው። አንተ እንግዲህ ሙሉ እድሜህን ያሳለፍከው አገር ፍቅር ነው። አገር ፍቅር እንዴት ነበረ የሚዘጋጀው? ምን አድራችሁ ምናምን ሁሉ ተሰሩ ነበረ? ማደር ነበረው? እያደርን እዛ ሳሎን ውስጥ መሬት ላይ እየተኛ እያደርን እዛ ነበር የምንሰራው ለአንድ ቀን ዝግጅት። ከዛ ወሩ ሙሉም ይካሄዳል። በየሳምንቱ እሁድ ይካሄድ እንደነበር አስተዋል። ከዛ በኋላ በቃ እንደዛ ይቀጥላል። ሽልማቶች አሉ፣ መወዳደሩ አለ። መወዳደር አለ። ሽልማት እንኳን እኛ ጋር ብዙም ጊዜ አይኖርም፣ አይሰጥም። ወደ ብሔራዊ ቲያትር ነው። ብሔራዊ ለምንድን ነው ብሔራዊ ትልቁ ቲያትር ቤት እሱ ነው። ንጉሱም ለዛ ያደሉ ነበር። ግን ትልቁ የመጀመሪያው ቆርቋሪ ሀገር ፍቅር ነው። ሀገር ፍቅር ነው 1927 አካባቢ ነው የተመሰረተው። አዎ፣ በንጉሱ ነው። በንጉሱ ጊዜ ነው። እንግዲህ አዲስ ዓመት ላይ ስለሆነ ነው አዲስ ዓመት ትዝታን እንድታወራኝ የፈለኩት። አሁን ቲያትር ቤቶች ምንም ነገር ሲያዘጋጁ አላይም። ከተሳሳት ቁጣረማለው። ከተወሰኑ አመታት ወደዚህ አዲስ አመት ፕሮግራም የለም። በፊት ግን አዲስ አመት ከገባ ጀምሮ በየሳምንቱ እሁድ እሁድ ፕሮግራሞች ይታዩ እንደነበር አስታውሳለሁ። ግን ምን አዲስ አመት ከመምጣቱ በፊት ዝግጅት አለ። ዝግጅት አለ። እያደርን ነበር የምንሰራው እዛ አዳራሽ ውስጥ እየተኛ ወንበር ላይ እያደርን ሌሊቱን ሁሉ እያጠናን ለአዲሱ አመት ለቅዱስ ዮሐንስ ጨዋታ እናዘጋጃለን፣ ቲያትር እናዘጋጃለን። በእንደዛ አይነት ነበር የምናቀርበው። ዛሬ እንግዲህ ዛሬ ትንሽ ተዳክሟል፣ ይስተካከላል ብለን ተስፋ እናደርጋለን። የቬኑሱ ነጋዴ፣ ባልቻባ ነፍሶ፣ ሳይቸግር ጤፍ ብድር፣ ስራ ለሰሪው፣ በርካታ ቲያትሮችን በመሪ ተዋናይነትም በተዋናይነትም በአባልም ሆነ ተጫውተሃል።
በርካታ ኦሮሚኛ ዘፈኖችም እንዳሉ አውቃለሁ። ከሚታወቁት ውስጥ ሆያ ሸጊቱና ኮሎሌን መጥቀስ ይቻላል። እንደው አንተ የትኛው ላይ ነፍስ ታደላለች? ሙዚቃውን ወይስ ቲያትሩን? እኔ እንግዲህ እኔ ወጣሁት ከቤተ መቅደስ ነው ከማቆነስ ነው ዲያቆን ነበርኩ። እኔ አብዛኛውን እኔ ያው ሰላሌ ተወልጄ ስላደኩ ኦሮሚኛው ላይ እሱ ላይ ነው እንግዲህ ስዘፍንም የነበረው ኦሮሚኛ ነው። ከዛ በኋላ እንግዲህ እንደው ነፍስ የትኛው ላይ ነው የሚያደለው? ሙዚቃኛው መስፈኑ ላይ ነው ወይስ ቲያትሩ ላይ ነው? ራስን ስታዳምጠው የትኛውን ስትሰራ ነው በደንብ ደስተኛ የምትሆነው? ቲያትሩ ቲያትሩ ያስደስታል። ለዚህም ነው በጣም ትልልቅ ቲያትሮች ናቸው በነገራችን ላይ የሰራሃቸው። አዎ ቲያትሩ ይሰርቻል። አዎ የተወሰኑ ፎቶዎችንም ታሳየናለህ ብለን ተስፋ እናደርጋለን። መድረክ ላይ ምናምን የነበሩ በሩ እንግዲህ ሲካሉ ከጠቀስ ካይቀር እሺ፣ ስለ ልጅነት እናውራ። ፍቼ ሰላሌ አያ ጉለሌ ነው የተወለደው። እኔ ደግሞ ያንን አካባቢ በስም አውቃለሁ። ጨበሪ ሚካኤል የሚባል ትልቅ ደብር እንዳለ አውቃለሁ። እስቲ ስለ ልጅነት እናውራ። ከብት አግዳሃል? እርሻ አርሰሃል? ነው በልጅነት ነው የወጣው? እኔ ቄስ ነኝ፣ እኔ ተማሪ ነኝ። እኔ እዛ ዲያቆን ነኝ። ድቁና የተማርከው እዛ ነው? እዛው ነው፣ እዛው ነው። የት ደብር? አቦ ይባላል። አቦ መንፈስ ቅዱስ ቀሪ አቦ ይባላል። አገራችን ያያ ጉለሌ እዛ ነው። ከዛ ደግሞ ትምህርትም ለመማር ወደ ደብረ ሊባኖስ ገዳም እየሄድን እንማራለን። ስለዚህ መንፈሳዊውንም ትምህርት ዓለማዊውንም ትምህርት ጎን ለጎን እየተማርከ ነው? ዓለማዊ እኔ መች ተማርኩ? አልተማርክም? አዲስ አበባ ከመጣ በኋላ ነው። ስለዚህ እርሻ እረኝነት እንኳን ጠብቃል። ትንሽ ዲያቆን ነኝ። በቃ እኔ ከቤተ ክርስቲያን አልወጣሁም ብዙ ጊዜ እና እዛ ነው ያደግኩት። በቤተ ክህነት ውስጥ አዲስ አበባ የመጣው በድቁና ነው? አዎ በድቁና ማርቆስ ደብር ታገለግል ነበረ። ንጉሱ የንጉሱ ዲያቆን ነበርኩ። ምርጥ ዲያቆን ነበርኩ። ድምጸ መረዋ ነበርክ ሲባል ሰምቻለሁ። ንጉሱ ያሉ ጊዜ ከዋናዎቹ እኛ ነበር ቀዳሾች ውስጥ አንዱ ነው። አንዱ ነው ነበርኩ። ወደ አገር ፍቅር ዘመዶችን ልጠይቅ ሄድክ? አዎ። እስቲ ምን ተፈጠረ? እዛሉ እንግዲህ ዘመዶች አገር ፍቅር የሚሰሩ ቀደም ብለው ነበሩ። ያገር ሰዎች ከዛ ቀድሞ ይመጡ? አዎ። እንደ አጋጣሚ አገር ፍቅር ልጆች ሰብስቦ ሊቀጥር ዘፋኝ ምናምን እንትን ሲሉ እኔ እንደ አጋጣሚ እነሱ ልጠይቅ ሄድኩ። ይህ በኋላ ናና አሉኝ። በኋላ አቶ መኮንን ሀብቶ ወልድ ማን ነው ና ሚልህ? እዛ ያሉ ዘመዶች ዘመዶች ስራ እንድትገባ ናና እዛ ተጋጠር እዛ መርቆስ ምን ታደርጋለህ እባክህን እዚ 10 ብር መከራ ከምታይ እዚህ ይሻላል አሉ። እሺ እሺ ብዬ ተፈተንኩ። እዛ አቶ መኮንን አዩኝ፣ ፈተኑኝ። ከየት ነው የመጣሽው አሉኝ። ከማርቆስ አልኳቸው። ታዲያ እዚህ ብንቀጥርሽ አሁን አንቺን ልጅ ነኝ በጣም አይቆጡንም? አይ አባረውኛል። እኛ ከዛ ተባረር ያለሁ አልኩ። አውቀ ውሸቴን እንዴት አለ። ከዛ በኋላ እዩ ይላሉና አቃቶ እዩ ልንጠሩት እቺ ልጅ እንዴት ነች ያሉ። በኋላ በቃ ጥሩ ነች ትሁን እንቀጥራታለን አሁን አለ እሱም። ከዛ በኋላ በቃ 10 ብር ነው እኔ ማርቆስ የማገኘው፣ 30 ብር እዛ ተቆረጠልኝ ደሞዝ። በቃ ቀጠልኩ ስራዬን በዛ። ከዛ ወደ ማርቆስ አልተመለስኩ፣ ወደ ደብር አልተመለስኩ። በቃ ከዛ በኋላ አገር ፍቅር ቲያትረኛ ሆንክ? በቃ አገር ፍቅር ገባሁ። ከዛ በኋላ ቀድሰ ማታቀ ቀድስ ነበረ። ከዛ ጊዮርጊስም ቀድስ ነበረ፣ ማርቆስም ቀድስ ነበር። ዝም ብለህ እየሄድክ ታገለግል። ከዛ በኋላ ከትንሽ ጊዜ በኋላ ያው ጉርምስና ሲመጣ ይፈርሳል እንግዲህ ነገሩ። እንደዛ ነው። እንደው ቲያትርን ወዳለው ስላልከ እስቲ ስለ ዩኤል ዮሐንስ ለነ ዮፍታዬ ንጉሴ እናውራ። አቶ ዮፍታዬ ንጉሴ በኢትዮጵያ ቲያትር ውስጥ ትልቅ አሻራ ያሳረፉ ሰው ናቸው። አዎ ብዙዎቻችን በስም ነው የምናውቃቸው። እስቲ ምን አይነት ሰው ነበሩ? ዮፍታዬ ንጉሴን እኔም አልደረስኩባቸው። ኦኬ። ዮፍታዬ ንጉሴ እኔ አቶ ዩኤል ነው ያሳደገኝ። ዩኤል ዮሐንስ አቶ ዩኤል አቶ ላቀው ደስታ በሻ ተክለ ማርያም እነዚህ ናቸው። ሻ ተክለ ማርያም የመጀመሪያው ሙዚቃዊ ድራማ ደራሲ ናቸው። አዎ አቶ ላቀው ደስታ ደግሞ ቲያትር ፈጣሪ ነበሩ። እና እነዚህ ናቸው እንግዲህ። ዩኤል ዮሐንስ ነው በቃ እዛ። እንደው ምን አሻራ ሰጥተው ምን አሻራ አሳድረውብኛል ቲያትርን እንድወድ ጥሩ ቲያትረኛ እንድሆን ምን አይነት እገዛ አድርገውላቸዋል ከእናንተ በፊት የነበሩት ባለሙያዎች? እንዴ በጣም በጣም አቶ ዩኤል በጣም ትልቅ አርቲስት ነበረ በእውነቱ። ድምፁ ጥሩ ነው። በዚህ ላይ ሙያው ውዝዋዜው ምን ሁሉ የሚፈጥረው ሁሉ እሱ ነበረ። ልክ አሁን እኛ ሁሉ እዛ ስንቀጠር ወደ
5-6 ልጆች ነበር እና የሱን በእንትነ ለመያዝ ነበር ምንጥረው በቃ ውዋዜው ምኑን በቃ ስንሰራ ሰናጠና በቃ እንዴት ደስ ይል ነበር እና ባንድ በኩል አዝማሪ የሚባል ስም አለ እሱን ለማጥፋት እንደው አርቲስቶች ነን እንድንባል ምናደርገው ስራ ሁሉ ልዩ ነበር አንደባብሳችን ልዩ ነው ምናችን ልዩ ነው አካሄዳችን በቃ እንደዛ ነበር እኔ እኮ ማይገባኝ አንድ ነገር ሰው ያከብራል መቶ አርቲስቶችን ያያል መንገለይም ሲያገኛቸው አድናቆት ይሰጣል እንደ ማህበረሰብ ደግሞ እቺ አዝማሪ የምትለው ስያሜ ያለች ለምንድን ነው እንደዚህ ተላለፉ የኖረው ሰው አክብሮ ይመጣል እናንተ ላይ በየአመት ባሉ በተለያዩ ቀናት በቅዳሜና እሁድ በሰንበት ቀናት መጥቶ ቲያትራችሁን ያያል ሙዚቃዎቻችሁን ይሰማል አዝማሪ የሚለው መንፈስ ግን በተለይ ቤተሰብ ደግሞ የዛ ባለሙያ ቤተሰብ ያንን ነገር ሲደግፍ አይታይም አይደለም ምንድን ነው እስቲ መሰረታዊ የሚገርም እኮ ነው በጣም እና ሄዶ አለማየታችሁ ነው ቲያትር ቤትን አለማየት ለምሳሌ አገር ፍቅር ነው እንግዲህ መጀመሪያው ቲያትር ቤታችን እና እዛ መጥቶ የሚያይ ሰው አልነበረም ብዙዎቹም እና የአዝማሪ ቤት እየተባለ በቃ እና በዚህም በዚህ ምክንያት በየጠጁ ቤት የሚዘፍኑ ነበሩ እነሱን እንግዲህ እንትን እያለ በዛ ስም ነው የሚያምን እንጂ በአርቲስትነት ደረጃ ስም አያዩንም እናንተ ደግሞ አርቲስት ነን ብላችሁ ራሳችሁ ለማሳወቅ ክብር ለመስጠት ያን እንደ አለባበሳችን ሁሉ ልዩ ነው ምክንያቱም የአዝማሪ እንዳንባል አዝማሪ እንዳንባል በተለይ በቃ ልዩ አይነት አለባበስ ነው የምለብሰው ልዩ አይነት በዛች በመናገኛት ደግሞ ለዛች ነው ተዛዝረና ፍያተልሽ ነው እስቲ ወደ ቤተሰብ ህይወቱ ልምጣና ከወይዘሮ ተስፋኔ ዘውዴ ጋር ያንድ አካባቢ ሰዎች ናቸው በሆነ ቃለ መጠይቅህም ላይ እናትህ እንደመረጡልህ ነግረን እስቲ ስለ ግንኙነታችሁ የተወሰነ ነገር በለን 1961 52 ዓመት በተዳር እንደኖራችሁ ታውቃለህ 1961 ነው የተጋባችሁት አሁን ስንቆጥረው 52 ዓመት ይሆናል እስቲ ግንኙነታችሁ እንደ ወደኋላ መለስ ብለህ የተወሰነ ዘው ተስፋነሽ የሚሉኝን ሰማን ዘው ተስፋነሽ እኔ አላቃትም እናቴ ነች እና ሚስት አግባ ምናምን ከልጆች እና ተለያይታለች መጀመሪያው ከዘራ ሰለፈች ሚስት አግባ ልጅ ምናምን እኔ አላገባም ልጆቹ ልጅ አለው እንዴት ሚስት አግባ ረሳል ሞት እንደውና እሺ እንግዳው አዲስ አበባ ነኝና እዚ በቃ ደግሽና ዳሪና እሺ እንግዳው አዲስ አበባ ነኝና እዚ በቃ ደግሽና ዳሪኛ አልኩ ለጫውታው አዎ ልጅ በቁም ነገር አይደለም በቁም ነገር አሃ መርጠሽ ለመርጠሽ ዳሪ አንቺ እኔ ለሷን ፈቃድ ለመሙላት እንጂ ሚዛግ ብቻ ለመኖር ፍላጎት አለ ፍላጎት ለምን ወጣትነቱ ነው ነው ኦሬዲ አንዴ አንደኛ ልጆች ልጅ አለው አሰልፈችን መጣል ምስ ነበር ስለዚህ እንደገና ደሞ ሚዛግቱ ምንድነው የሚለው እንት በጣም ከብደኝ ነበር አላ በቃ ወይስ ተስፋንሽ ይቅርታል ለካ የጊዜውን ነገር ነው እንዴ ተዝታ ነው ያወራለ አላ በቃ ከዛ በግድ እናቴ እሺ ነይና እንግዲህ አዲስ አበባ አንቺ ፈልግሻት እንዳሪኝ አልኳት አይ እንዴት ተደርጎ እዚህ እኔ ስንት ልጅ ስንት ሰው ሰርግ ስበላ ኖሬ እዚህ ደግሼ ነው ምድር አገር ቤት አው የምትፈልጊያትን አንቺ ደስ ያለችሽ ይሄና ደግሽና አገባልሻለሁ አልኳት በእውነት ነው እንደዚህ ሆኖ አልኳት አገባልሻለሁ በቃ ላንቺ ስል እኔ ልጆች አለኝ ልጅ አለ አይደል አላሽ ድራለሁ አለች ደግሳለሁ አለ ደግሽ እኔ ግን በዛን ጊዜ አግብቼ ወደ እሷን ፈቃድ ለመሙላት እንጂ እኔ ትዳር ይዞ ለመሆኑ በፍጹም ያውም ከገጠር እንዴት ተደርጎ አንተ ከተማውን ለምደዋል ምን ማለት ነው ብዙ ተከታዮች አሉ አርቲስት ነው እሺ አልኩ እዛ በቃ ና ተባልኩ ናና ያት ተባልኩ ሄድኩ ሰላሊ ያገሬ የገባው አየሁ አላ በቃ እሺ ተዋል አልኩ
እሺ ቃሉን ለመምላት ነው ወይስ ካየሃት በኋላ ሳሳለ ለመምላት ነው? አይታት ማሳባት ነው። እቺ ዛት ቻት መጣ ነው ነው አላማይ ወደ አዲስ አበባ። ኦኬ ሌላ ነገር ይል እና ሻል እናቴ እንዳትቀየመኝ አባቴ እንዳይቀየም አዛ በቃ እንግዲህ ዘርት ፋሽ ይቀርታ እንደዚህ ሆነ በቃ ሻልኩ አዛ በቃ ተጋባን ተደገሰ አዛ በቃ አዛው በመኪና ጉድ ተባለ። ከዚህ እኔ በመኪና ነው የሄድነው ያ መኮትቻ ውስጥ ሜዳ ለሜዳ አላ በቃ ትልቅ ሰርግ ሆነ ተደገሰ። ከዛ በኋላ ያው እንግዲህ እናትና አባቴ ለማስደሰት እንትም ብያለሁ ዛው ጥየል መምጣት ነው ኔ አላማዬ። አዛ በቃ ህልዋ ነገር አለ ሳይ ልጅቷ መጻነች ምን እንትንስ ልይነች። ከዛ በኋላ በቃ ሌላ ሆነ ሰርጉ በመኪና ሆነ። ከዛ ያያጉለሌ ኮትቻ ለኮትቻ በመኪና በቃ እንትን ጉድ ተባለ። ከዛ በቃ መጣ ነው ይዛት መጣ ጥሎ መምጣቱ ቀረና ይዛት መጣ ይመጣው መንደዚህ አይነት ሁኔታ የተጀመረ ትዳር 52ኛ አመቱ ላይ ይገኛል። 52 ነው? አዎ። እስቲ ለወይዘሮ ተስፋሬ ስለኝ እስቲ ወይዘሮ ተስፋነሽ ስለ ቤተሰብ ወሬ እናውራ። የትዳር ዘመኑን የልጅነት ጊዜው እንዴት ያስታውሳሉ? ግንኙነታችሁስ ይሄንን ሐሳብስ ነግረውታል? እንደው ያው እንደው ይፋ አይነገርም ግን እንደው በቃ ነ አንቺን አግብቼ ጥየሽ ለይር ነው ምናምን አይነት ሐሳብ ነበር? እስቲ ንገሩ ግንኙነታችሁ። የለም እስቲ አዎ የለም እንግዲህ ያው ከትምህርት ቤት ነው እኔ ያው ከቤተሰብ ከአቶ ግርማውን ወንድሞች ጋር ማራለሁ ትምህርት ቤት ቁጭ ብለን መረጡኝ እሷን አታሉ ያው ለትዳር በቃ እንግዲህ ትዳር በቃ አንድ ልጅ አፈራ ይፈሰብ ስንት ልጅ አያችሁ? ሁለት ማለት በኔ በኩል አዎ እቺኛ የና የወለዳችሁ ልጅ ስንት ወለደች? ሁለት ልጅ ልጅ ያየን እስካሁን እንግዲህ በስታችኋል በሁለት ልጅ 52 አመት ረጅም ታሪክ ነው ወይ ትልቅ ትልቅ ባል ነው ብዙ ቤተሰብ ጋር የማይገኝ እንደው አቶ ግርማ ምን አይነት ባል ናቸው? የታዋቂ ሰው ባል መሆንስ እንዴት ነው? በእንቼም የዛ ዘመን አርቲስት የሚለው አንድ ክብር አለ በራሳቸው ጎን፣ አዝማሪ የሚለው ደግሞ የቤተሰብ ወሬ አለ። እነዚህ ሁለቱ ነገሮች ይጋጫሉ። ታዋቂ ሰው ናቸው፣ ወጥቶ ስራ መዋል አለ፣ በዓልን አብሮ አለማስቲ። በዓልስ እንዴት ነው የሚከበረው? መቼም የቲያትር ሰው መድረክ ላይ ነው የበዓል ቀን። እንዴት ነበር እስቲ? ያው እንደሚሆን እናከብራለን ባልን እንዴት እንደሚሆን ሲሉ እስቲ አይ አይደለም ሁሉ ነገር ይዘጋጃል። በጉም ቅርጦ ሁሉ ነገር ይስተካከላል። ያው ምሳ በልተው ይወጣሉ፣ ስራ ምሽታ ይመጣሉ። ምሳ ሰዓት ነው ምሳ አብራቹ ተበላላችሁ? የጧቱን ጊዜንም እዚህ ነው የሚሆኑት? ጧት ቁርስ በልተው ምሳ ሰዓት ስራ እዛ ካለ ይሄዳሉ። ያው ቤትም ግን አክብረው ባልን አክብረው እንደሚወጡ። ስለዚህ ብዙም የሚያስቸግር ነገር አያስቸግር የለም። የትኛው ባል ደርሶ በጣም ደስ ይሎታል? እንደው በጣም ትልቅ እንትኔ ክብር የሚሰጡት ይሄ ባል ያስደስተኛል የሚሉት ባል የትኛው ነው? እኔ ፋሲካ ደስ ይለኛል። ምክንያት አለው? በቃ የራሴ ደስ የሚለኝ መጾሙ እንትን ማለቱ መጸለዩ የጌታም ልደቱ ማን ነው የተወለደበት ደስ ይለኛል። ፋሲካ ቤተክርስቲያን ሄደ አደረ ስትመጣ ደስ ይለኛል። ፋሲካ ከቤተሰብ ጋር መሰብሰቡ 52 አመት እዚህ ቤት ነው የኖራችሁት? እሱ 52 ነው። 52 አመት አዎ። ልጃችሁም ተወልዳ ያደገችው እዚህ? እዚህ አዎ። ትልቅ ጸጋ ነው። እስቲ ምን አይነት አባት ምን አይነት ባል ናቸው? እንደው አቶ ግርማን ግለጧቸው ቢባሉ እንዴት ነው የሚገልጿቸው? የሥራ ሰው ናቸው፣ መድረክ ላይ ነው ከብዙ ሰው ጋር ይውላሉ። ሲመጡ ደግሞ ቤት እንዳባወራ እንደ ልጅ አባት እንደው ባህሪያቸው እስቲ ዘርዝ። ክፉ ነገር የላቸው በእውነት ጥሩ ሰው ናቸው። ይሄ ወጣሽ በዚህ ገባሽም አይሉኝ እንዳባትም እኔ እንዳባትሽ ነኝ ይላል። አዎ ብዙም ጥፋትም ቢኖር ይመክሩኛል። አብረን ተመካክረን እንኖር እንግዲህ እና ጥሩ ጸባ ያላቸው ይሄ ነው ያ ነው ብሎ የሚሉት ነገር አንድም ነገር የለም። ተጫዋች ናቸው ቤት ውስጥ? አዎ ቀልደኛ ነው። አዎ ስለዚህ ቤት ውስጥም ቲያትሩ ይሰራል። አይ አይቀርም። ልጃችሁ ብትኖርና አባትነታቸውን ደግሞ ብትገልጽ ደስ ይለን ነበር። እንግዲህ ስራ ሆነ ከምትወዳቸው በዓሎች የትኛው? ፋሲካ እኔ ቁጣ አድርግልኝና በዓል እኮ ስራ ነን እኛ ሁልጊዜ። እሱን ነው ማሱንም ስላለ እንደው ተዘታ ያለ። ስለዚህ አይ ፋሲካ ቆንጆ ነው። ፋሲካን ትወዳለህ? ፋሲካ ደህና ነች። የተለየ ምክንያት አለ? ስለሚበላ ስጋ እንደምትወድ አውቃለሁ። መብላት መጠጣቱ ይሆን ሰምቻለሁ። መብላት መጠጣቱ ይሆን የሚያስደስተው?
ነይ መስሰው ቤተሰብ ባሉ ራሱ ባሉ ነው እንጂ መብላት መጣት ማውል ጊዜ ማለ እስቲ የባል ፕሮግራም የመድረክ ተዘታ ምታስታውሰይ ኖር ይሆን በተለይ አዲስ አመት ላይ እንደው መድረክ ላይ ሲሰሩ የሆነ ነገር ተፈጠረ ማውል ጊዜ ጽፈራ ነው አዲስ ነገር ነው አይደል አዲስ ያትር አዲስ ነገር ይዘን መቅረብ አለብን ስለዚህ ተቆራረጁ ማለት ሰላይ ምናን ሁሉ ልካቹ የቤራይ ቲያትር የራስ ቲያትርን ስራ ተፈታተሻላችሁ? አዎ እንዴ እንዴ ዝግጅታችሁ እንዴት ነው? አዎ አዎ ሱኑ ማን አደርጋለ? ግን ምሊ ዋናው ነገር እኛ በተቻለ መጠን ከሌሎች ሁሉ የተሻለ ለመስራት ነው። እንግዲህ ከመሰለሉም በፊት ስራችሁ ላይ ትኩረት አደርጋላችሁ? ስራችን ትኩረት አለው ዘመን መለወጫ ድሰንስም በጣም እንትናከብራለን። አዎ ፋሲካ ሲመጣ ይታወቀ ነው። አዎ እና የእንትን የመንፈስ ቅናት ነበረን ስራ እንትን በእውነቱ እንግዲህ ብሔራዊ ቲያትርና አገር ፍቅር ሌላ እንግዲህ ማናለ ማዘጋጃ ቤት አለ ራስ ቲያትር አለ ጦር ስራይት ኩርዞኛ ናውኖች አሉ። አንዴ እስቲ ምንድነው ማን ነው ሂሩት በቀለና ወጥላውን ከሰሰን ነው የተሰራረቃችሁት ለሆነ ለባል ዝግጅት እየተደረገ ጥላውን እንግዲህ እኛ ነን እናንተ ገናችሁ ያመጣችሁት ከወሊሶ ያመጣሁት እኔ ነኝ እንደውም ሰርቄ አፍኜ ከዛ ያመጣሁት ነት እኔ ነኝ አሁን እዚህ ከሰለጠነ በኋላ ምን ጋለ በኋላ ወሰዱብን ክብር ዘበኛ በገንዘብ ነው የተሻለ ከፍለውት አዎ እንግዲህ እኛ ጋር 30 ብር ነች ደሞዝ እዛ እንደ 40 ብር አርገውለታል መሰለኝ በቃ ወሰዱት እዛ ጦርነት ተነሳ በቃ ያን የባል ዝግጅት ሊዘጋጅ አካባቢ መስለኛል ሌላ ስንት መከራ ስንት ኩርዘኛ ሊፈጀን እኛም ደሞ በቃ እንገላለን ጨርሳለን ብለን ዱላ መዘን ከዛ በኋላ በቃ ጦርነት ነበር አዎ እንደዛ ተመለሰ አይደል በኋላ አገር ፍቅር ነው ወሰድ ነው አሁን እንደገና መጣ ከዛ በኋላ ያው እንግሱ ንዋይ ስለነበረ ጀነራል ወርበሉ አለ በቃ ድጋሚ ደሞ ተመለሰ እንዴ ከወሰዱ አልቻላችሁ ወታደራችሁ ከአገር ፍቅር ወጣ ክብር ዘበኛ ሄደ አገር ፍቅር አስቀድቶ አመጣው ድጋሚ አዎ ከዛ ወላ ከዛ ደሞ ክብር ዘበኛ ቻለ ወሰዱት በቃ አለቀ ስለዚህ ንጉሱ ስርዓት እስኪፈርስ ድረስ የክብር ዘበኛ በቃ ከዛ ወደ አገር ፍቅር ተመለሰ አልተመለሰም ምን ሊሰራ ከዛ በኋላ በቃ ጥሌ ሆነ ከዛ በኋላ ጥሌ ይገሰስ እስቲ ስለ ሙዚቃዎች እናውራ ከ15 በላይ ኦሮሚኛ ሙዚቃዎች ተጫውታ አማርኛ ሙዚቃ አልሰራህ አለ ነጻነት ገዳሜ የሚባሉ እና ይችላልኛል ቤቴ ነጻነት ገዳሜ እስቲ አስተውሰናል ታስተውሷል እንደው በዜማ ትንሽ እንደው ዘፈኑን ሰዎች በአርስት ሊያውቁት ይችላል አልችልም ትከፍለኛል ይከፍላል ምን ችግር አለ በዶም ሙያ በገንዘብ ነው እስቲ አንድ ሁለቱን አንድ ከኦሮሚኛ አንድ ከአማርኛ ኦሆ የሸጊቱ የሸጊቱ ወዶ ወጅንገል ለእንንጅብቱ ኦሆ የሸጊቱ የሸጊቱ ወዶ ወጅንገል ለእንንጅብቱ ያበቾ ያበቾ የሸጊቱ ያበቾ ጅለታ የሸጊቱ ወልጃላችሁን ተሳ የሸጊቱ ወልጅቡን ድንገታ የሸጊቱ ኦሆ የሸጊቱ የሸጊቱ ወዶ ወጅንገለን እንጅብቱ አሁንም አሪፍ ነው እኮ ድምጽ እንደው ምን ያህል በሙያው ላይ በጣም ጠንክራችሁ እንደሰራችሁ ማሳያ ነው እነት አሁንም ዘፈን እንዴ ሰው ጆሮ የሚሰጥ ከኔ የተሻለ ዘፈን ያለ እንዴ እነት ነው እነት ነው እስቲ አንድ አማርኛ አማርኛ እንግዲህ ይውዙ ታስታውሰው ና አንዷን እነ ይችላልኛል ቤቴ በነጻነት ቅዳሜ እስቲ ገዳሜ ገዳሜ ኮረኮንቺ ወጥ አይዞ ድምጹ አይዞ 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 ነጻነት ገዳሜ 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 ነጻነት ገዳሜ እሰይ ኖራለው በአገሬ ለምልሜ ቀን ጠፋ ማለት ሳናውቀው ኖረን ታወቀ ቀን ጠፋ በአጥር ዙሪያውን የነቢ ተከፍቶ አጥሬው በጋም ያን ጊዜም ተከፍቷል ያለም ሰው የለም
ገዳሜ ገዳሜ ነፃነት ገዳሜ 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 ነፃነት ገዳሜ እሰይ ኖራለሁ ባግሬዶ እሺ ማግሌ በጣም የሞተት በጣም ጥሩ ግጥምና ዜማት ሞክር ነበር ነው የተቀበልከው ኦሮሚኛ ነው ኦሮሚኛዎቹ ነገሩ ሀገር ፍቅር ኦሮሚኛ ውዝዋዜ የሙዚቃ ቡድኑም አለ አላፊ ሆነ ሰርታ አዎ እኔ ነኛ ኦሮሚኛዎቹን ጽፋል ግጥሞቹ ኦሮሚኛ ነው ያሸግቱ ምናምን አለ በካሴት አልታተሙ አይ ካሴት ይታል አሉ ግን በፊት የተጫወትካቸው በሸክላም በሚያቀርጹ የተቀመጡ ሀገር ፍቅር ይኖራሉ አይደል ምንም ለመሰብሰብ አንድ ላይ ለማድረግ ምንም ጥረት አላደረክ እኔ አሁን ሳይሆን እንደው ትንሽ ቀደም ባለው ማን እንትኒ አቅም ነው አቅም የለኝ ማን ይጠይቅ ማን ይሽልኝ በተለይ ራሴ የጻፍከው እኮ ያንተ ምንድነው የኮፒራይት መብቱም ያንተ ነው አሁን ነው ኮፒራይቱም የመጣው እኮ አሁን ነው ታፊ ሰራችሁ ለቲያትር ቤቱ ነው መስጠቱት መድረክ ላይ ቲያትር ቤቱ ነው የሚያሰራን በቃ ድረሱና አምጡ ይለናል ድረሰን እንሰጣለን በቃ ቲያትር ቤቱ ነው የሚጠቀመው እንደውም ያሰራል ሰው ብታገኝ ቢሰሩልህ ደስ ይላል በጣም የድሮቹ ተመልካቾቻችን በዚህ አጋጣሚ እንግዲህ ይሄንን መልእክት ማስተላለፍን ፈልጋለን በርካታ ዜማዎች ያሉት ሰው ነው ዜማዎቹ ተበታት ነው ያሉት እንደው አቅም ያላችሁ የተሰሩትን እንኳን ሰብስባችሁ በአንድ ላይ ማድረግ ታሪክ ማስተላለፍ ነው ብለን እናስባለን እና በዚህ አጋጣሚ ጥሪያችንን እናስተላልፋለን የአርቲስት ግርማ ብስራትን ዜማዎች ሰብስቦ ማሳተም ለመጪው ትውልድ አንድ ታሪክን ማሳለፍ ነው ማስተዋወቅ ነው ታሪክንም ቅርስንም ማስቀመጥ ነው ብለን እናምናለን እና ግብዣችንን አቅም ያላችሁ ሰዎች መጣችሁ አቶ ግርማ እንድታናገሩ በየቲያትር ቤቶቹ ያሉትንም ሪከርዶች ወስዳችሁ አንድ ወጥ የሆነ ስራ እንዲሰራ ብታደርጉ በዚያ አጋጣሚ እንደኛ ቴሌቪዥን መጋበዝ እንወዳለን መሰራት አለበት ታሪክ ነው ማለት ታሪክ ነው አሁን እኮ ነጥላውንን በተወሰነ ደረጃ ስማቸው ምንጠራው በሬዲዮ በመናን ከመተላለፈው በላይ በየቤቱ ባለን ካሴት ነው በካሴት ሸክላ ስራዎች አሉ ምን አሉ አንዳንድ ጊዜ የተወሰኑ ሰዎች ብቻ እንትን ይሉና ብዙ የተሸፈናችሁ አርቲስቶች አላችሁ ቲያትሩን እንኳን ያው መድረክ ላይ ይታያል ያደሱት ወጣቶቹ እየመጡ ይሰሩ ዜማው ግን በሬዲዮ ካልተለቀቀ ተሰብስቦ በካሴት ካልተዘጋጀ ነበር ብለን የምናወራበት ደረጃ ላይ ልንደርስ ነው ማለት የለም ልክ ነው አገር ፍቅር ሳትሄድም ከቆታ በኋላ ወዲኞች አሁንም ማለት ነው በጣም ትልቅ የሆነ እንትን አላችሁ ማለት ነው ከቦታው ጋር ከበባችን ዛሬ እኮ ትገናኛለን አሁን እንዴት ነህ ጤናህን ደህና ነኝ አሁን ትንሽ ብቻ አሁን ቅርብ ጊዜ ትንሽ አመመኝ እንጂ አሁን ደህና ነኝ በዚህ ከኮቪድ መግባት በኋላ አሁን እንጂ ትንቀሳቀሳለህ ትወጣለህ ወለት ገባለህ ደህና አገር ፍቅር ነው ሙሉ አገር ፍቅር ነው ብትሉ አዎ ደና መልካ እስቲ ስለ ወይዘሮ ተስፋነሽ እናውራ ወይዘሮ ተስፋነሽ ጋር 52 አመት ወይዘሮ ተስፋነሽ ምን አይነት እናት ናቸው ስራ ውለ ስትመጣ በባል ጊዜ ስራ ቦታ ላይ ስታሳልፍ ባልን እዚህ ጋር ስታጎድል ምን አይነት ስሜት ይስማቸዋል በዛ ምክንያትስ እንደው አለመግባባቶች ተፈጥረው ያቃሉ አለመግባባቶችስ እንዴት ይፈታሉ ስለ ቤተሰብ ያወራን ስለሆነ ማለት አይሁን ወይዘሮ ተስፋነሽ እኔ ቀድም ገልጬዋለሁ መሰለኝ እኔ ለእናቴ ፈቃድ ነው ብዬ ነው ያገባኋት ግን አሁን ያለ ነው እሷ ነች እናቴ ያለች ሌላ መንገድ እና ወይዘሮ ተስፋነሽ ጋር እና በሰላም ነው የምንኖረው በፍቅር በመተሳሰብ ምን አይነት ሴት ናቸው ምን አይነት እናት ናቸው እናቴ ነች ሁድ ያመስግን እውነት አደባባይ ምንም ማውራት አልችልም እውነት ነው ለነገሩ ፍቅር ስላለ ነው መኖር የተቻለው ፍቅር ባይኖር በጣም አብሮ መኖርም በጣም በጣም እኔ እንደ ባለቤቴ እኮ አይደለም ማለት እንደ ልጄ ነው ማለት ልጄ ነች ሳደቀኳት ነው በማውጣቱም በመውረዱም በማግኘቱም በማጣቱ ውስጥም አብሮ ተምኑ ተምኑ በቃ እናቴ ነች ሷነች ያለች ሷነች የልጅ ልጆች ይመጣሉ እዚህ ያሉት ሁለቱ እዚህ ናቸው አይደል አዎ እዚሁ ናቸው አዎ አያት መሆን ይችላል ለይ እኮ ትልቅ ጸጋ ነው አዎ አያት መሆን አዎ እንግዲህ ቀድማ አያት ሳሎንክም
ቅድሚያት አልወለዱም እንዴ? ገዘሮ ገና ናቸው። አንድ ችግሬ ምን መሰለ የስኳር አለብኝ። ስትረስ አለ ወይ? የማስታወስ ችግር። አይ ጥሩ ነው። ጥሩ ነገር የተጫወት ነው። ወደ ኋላም ሄደን ያወራናቸውን ነገሮች ጥሩ ታስታውሳለህ። ትንሽ ስናስታውስ ጥሩ ነገር ትናገራለህ። የረሳ መስሎሃል እንጂ ግን ማውራት ስትጀምር ታወራዋለህ። እስቲ ወይ ያጠቃለለን እንሄዳለን። እንደው በመጨረሻ ቀረ የምትለው ነገርና ለአዲሱ አመት ተስፋህን ምኞትህን ማለት የምትፈልገው ነው። የምታመሰግናቸው አካላት ሰዎች ካሉ? እኔ ለአዲሱ አመት አዲሱ አመት ነው ምን ጊዜ ምን እኔ የማመሰግነው ባለቤቴ ነው። ሌላ ማናት ሷለቻለች። ይሁን ለሀገራችንስ ምን ትመኛለህ? ሰላምና ጤና። ሰላም እንድትሆን ሀገራችን ፈልጋለሁ። እና አለ አገር ሰላም አለ ሰላም ደሞ ሀገር አትኖርም። ሰላም መኖር አለበት። እውነት ነው። እና ብዙ ዘንከራትች ያለው ኮኔ ለሙያ ሀገር ፍቅር በሙያ ስንት ኤርትራ መሬት ውስጥ ስንት ያልሰራ ነው ስራ የለም እኮ በእውነቱ። ከስንት ሽፍታ ጋር እንትን ተብለን ብዙ ገጠመኞች አሉ። ስንት ነገር አለ። ስንት ነገር ወታደሩን ሁሉ እየሄዳችሁ ታነሳሱ ተከሰከሱ ነበር በጦርነት ዘመናት። እንደውም እስቲ አሁን ሀገራችንም እንደው ጦርነት ላይ ስለሆነች ጦርነቱን እግዚአብሔር በሰላም ያጠናቅቀና አዲሱን አመት በሰላም እንድንቀበል እየተመኘ እስቲ ምንድነው ቲያትረኛ ወይም የሙዚቃ ሰው መከላከያ ሰራዊት ግንባር ድረስ እየሄደ ሲከሰከስ ወይም ሲያነቃቃ ምን አይነት በጎ ተጽዕኖ አለው ብለ ታስባለህ? እና ትክክል ነው፣ ያስፈልጋል። ምክንያቱም እዛ በረሃ ውስጥ ያለው ወታደር እነሱን ሄዶ ማጽናናት፣ እነሱን ሄዶ እንትን ማለት ትልቅ ነገር ነው በእውነቱ። እኛ ያኔ ኤርትራ ውስጥ ብዙ ነገር ሽፍታ ስንት ነገር እኛ ዘርፎን ምን አድርጎን ስንቱን አነሰዋለሁ። በእናትህ ተው። ባለሙያን ትልቅ ስራ ይሰራን አዛውንትን የማክበር ለቀጣይ ትውልድ ታሪክን የማስተላለፍ ባህላችን ላይ የሆነ ነገር በለን እስቲ። እኔ ምን ልበልህ እባክህን፣ እኔ እንደ ውስጥ የሆነ ነገር እኔ አሁን በእውነት ድሮ አዝማሪ የሚባለው ነገር አለ አይደል? ያ አሁን ዛሬ ተፈቆ ጥሩ ስም እየኖርን አርቲስቶች ተብለናል። እውነት ነው። እና ያ በእውነቱ እናንተ ባላችሁት መሰለኝ አንድ ትልቅ እድገት ነው። ይሄ ራሱ አንድ ትልቅ ከፍታ ነው። ዛሬ ቲያትር ቤቶቻችን ስንት መልእክት ያስተላልፋሉ፣ ህዝቡን የሚያስተምሩ ስንት ነገር አለ። እና ይሄ ሳየውና ተስለው ሀገራችን ትልቅ ደረጃ ላይ ደርሳለች ብዬ ነው የማምነው። ሙያው መከበሩ ያኮራል። አዎ፣ ሙያው መከበሩ በጣም ነው የሚያስደስተኝ። እሺ፣ ወይዘሮ ተስፋነሽ እንግዲህ ጥሩ ቆይታ እያደረግ እንደሆነ ተስፋ አደርጋለሁ። በጣም መልካም የሆነ ቤተሰባዊ ወሬም እያወራን ነው። እስቲ ምኞቶን አዲስ አመት ለኢትዮጵያ ለዚች ሀገር ምን ይመኛሉ? ምን ያስባሉ? እንደው እንደነ አቶ ግርማ አይነት ሰዎችንም እውቅና አለመስጠት አለማክበር እዚች ሀገር ላይ ምን አይነት ተጽዕኖ አምጥቷል ብለው ያስባሉ? ምክንያቱም እርሶ የሂደቱ ወይም የሁኔታው አንደኛ ምንድን ነው ተጋላጭ ልበለው ወይም በሂደቱ በሁኔታው ከተጎዱት ሰዎች ውስጥ ነው። እንዲህ አልፎ አልፎ ሰዎች እየመጡ የሚጠይቋቸው ናቸው። ብዙ አመታትን መድረክ ላይ ብዙ ታሪክን ብዙ ስራን የሰሩ አይነት ሰዎች አለማክበር እውቅና አለመስጠት አይነት ችግር አለ። እሱንም ንገሩን። ለአዲስ አመትም መልካም ምኞት ሆነ ያስተላልፍ ለመላው ኢትዮጵያ ህዝብ። ያመስገን ያለበትም ተወካለ ያመስገን። አዲስ አመት እግዚአብሔር ይሄን ጦርነት ሁሉን ነገር ከላያችን ሰውሮልን በሰላም እንዲያኖረን አገራችን ሰላም እንድትሆን ነው የምንፈልግ። አሜን። አገር ከሌለ ደግሞ ሰው መኖርም ይሄን ያህልም እናንተ መታችሁ እኛ መጠየቅ እኛም እናንተ እንደዚህ ማስተናገድ አንችልም። እግዚአብሔር አገራችንን ሰላም ያድርግልን። ዋናው ትልቁ ነገር አገር ሲኖር መብላቱ፣ መጠጣቱ፣ መልበሱ፣ ሁሉ ማጌጡ በሀገር ነው። እኛም ሀዘን ላይ ነን። እውነቴን ነው። ዛሬ መቼም እንግዳ ይመጣል ተብሎ ነው ልብስ የተለበሰው እንጂ ጥሩ ልብ የለንም። ጥሩ አመት በዓሉንም ዝም ብለን ነው መቼም በዓል ነው እያል ከምንሰማው ከምናየው ብዙ ነገር አለ። እግዚአብሔር ይሄንን ይሰውረን፣ ከሁሉን አንድ ያድርገው መድኃኔዓለም። አሜን። እሱ ጣልቃ ይግባለን። አሜን።
ይሄ ነው እንግዲህ ነጋሽ ግርማ አድናቂዎች ነጋሽ ግርማን በስራቸው ለሚያውቁ ሰዎች ማስተላለፍ የሚፈልጉት መልእክት ካለ ለጋሽ ግርማ መጥተውም እንዲጎበኙ መጋበዝ ይችላሉ። መጥተው የሚመጡም የሚጠይቋቸው ጓደኞች እና በበተምትም ነገሮ ሳይለ ስላሴ ሁሉ ይጠይቋቸዋል። በስልክም ነይሽ እና ዳነች ይጠይቋቸዋል። እንግዲህ ደግሞ ሌሎቹም እሱን ማመስገን ያስፈልጋል። በጣም ጥሩ ጓደኞች አሏቸው። ጥሩዎች ናቸው። በጠቃላይ ሀገር ፍቅሮች ጥሩዎች ናቸው። ከሀስከፈ ለሳቸው ሲታመሙ የሆነ ችግርም ሲጠፉ ማይወድነት በተለይ አበበ አበበም ካሳ አበበ ተምትም ኪሮስ ሁሉም ይጠይቋቸዋል። በስልክ እንደነ የሺ ተክለወልድ እነሱ አዳነች በተለይ ሁሌ ደውላ አው አዳነች ተሰማ ኦኬ አው ተሰማ ሁሉ ጥሩዎች ናቸው። ለጋሽ ግርማ ያላቸው ፍቅር አለ ይጠይቀው በተቻለ መጠን በቃ ይበቃ። ሰሳ ሀገር ፍቅር ቲያትር ግቢ ውስጥ ይሄ ቅርብ ይመስላል። በቃ ይበቃ። ሰሳ ሀገር ፍቅር ቲያትር ግቢ ውስጥ ይሄ ቅርብ ይመስላል።